ሰላም ጤና ይስጥልኝ እንዴት ናችሁ? እንግዲህ ባለፈው የነ አፕሊኬሽን በስልካችን እንዴት ክሬት ማድረግ እንደምንችል እሱን እንደመግቢያ እንደ ኢንትሮዳክሽን አሳይቻለሁ። ያንን አላያችሁ ያዩትና ወደዚህ ወደ ቀጣዩ ተገባላችሁ ማለት ነው። ዛሬም እንግዲህ ተመልሼ መጥቻለሁ። ስለዚህ ዛሬ ምን ያለን ማለት ነው እንግዲህ ባለፈው ማሳይቻችኋለሁ ይሄ አፕሊኬሽን ወይም አፕ የምንሰራበት አፕሊኬሽኑ ስም ምን ይባላል? ስኬችወር ይባላል። እሱን ቴሌግራም ላይ መክፈት ይችላልላችሁ። ምናልባት ፕሌይ ስቶር ውስጥ ላይ ገኝ ይችላል። ስለዚህ ቴሌግራም ላይ ሊንኩን ታች አስቀምጥላችኋለሁ። እዛ ገብታችሁ ማውረድ ይችላልላችሁ ማለት ነው። ስለዚህ ይሄንን ንክፈተውና እናያለን ማለት ነው። ኦኬ፣ ስለዚህ እነዚህ ይመጣልናል ማለት ነው። እንግዲህ ባለፈው ክሬት ያደረግነው እንደዚህ ይሄንን ነው ማለት ነው። ስለዚህ ይሄንን እናያለን። ለምሳሌ ይሄንን አፕሊኬሽን እኔ ስለየተለያዩ ጤና ስለጤና ነክ መረጃዎችን የምሰጥበት አፕሊኬሽን ነው ብያቸዋለሁ ባለፈው። ስለዚህ እሱን እንዴት ነው መስራት የምንችለው በስልካችን ያለ ምንም ኮድ ምንም ሳንጠቀም የሚለውን ነው ማሳያችሁ ማለት ነው። ስለዚህ ዛሬ የሆነ በተን አስገብተን ያ በተን ሲነካ ወደ ሌላ እንዲሄድ ሌላ ነገር እንዲከፍትልን ወይ ጽሁፍ ከሆነ ጽሁፉን ወይም ደግሞ የተለያዩ ኢሜጆች ካሉ የእነሱን ኢሜጆች ማየት ብንፈልግ ወይም ደግሞ ማሳየት ብንፈልግ ምን ማድረግ አለብን የሚለውን እሱን አሳያችኋለሁ ማለት ነው። እንግዲህ እዚ ላይ እኔ ያስገባሁት አለ፣ ግን ዝም ብዬ እንደ አዲስ ነው ማሳያችሁ። ይህንን ላጥፋውና በነገራችን ላይ ይህን ለማጥፋት አሁን ለምሳሌ ይህን ማጥፋት ብፈልግ ይህንን ያስገባሁትን ይህን ጫና አድርጋችሁ ድራግ ስታደረጉ ታታች ድሌት ምልክት አለች፣ አያችሁ? እንደዚህ ይመጣላችኋል። አሁን ድራግ እያረኩት ነው። ይህንን ማጥፋት ፈለሁ ይልበል። ስለዚህ እንደዚህ አድርጌ ማጥፋት እችላለሁ ማለት ነው። አሁን ለእናንተ ለማሳየት ማለት ነው። ወይም እዚያው እንዳለ ማስገባት እንችላለን። ለምሳሌ ይሄ በተን ነው እንበልና ይሄ ሲነካ የዝን ዝርዝሩን እንዲያሳየን ነው የፈለግን። ማዲያት ይላል። ለምሳሌ ስለ ማዲያት የተለያዩ መረጃዎችን ማለት እንዴት ይመጣል፣ እንዴት መከላከል ይችላል የሚሉትን ጽሁፎችን ነው ማሳየት የፈለጉ። ስለዚህ ይህን ማዲያት የሚለውን ማንኛውም ሰው ገብቶ ይህንን አፕሊኬሽን አውርዶ ማዲያት የሚለውን ሲነካ የሆነ ጽሁፍ እንዲያመጣለት ነው ማድረግ የፈለግ ነው። ስለዚህ ማዲያት የሚለውን ስለ ማዲያት ማወቅ ቢፈልግ ይችን ማዲያት የምትለዋን ነካ ሲያደርጋት እንዲመጣለት ነው የፈለግኩ። ለምሳሌ አፑን ከፍቼ ላሳያችሁ። ና እንግዲህ ክሬት የተደረገው አፕሊኬሽን ይሄ ነው ማለት ነው። ይሄ ነው አፕሊኬሽኑ፣ ጤና መረጃ ይላል። ስለዚህ ይሄንን እስቲ እንክፈተውና እንደዚህ ይመጣል። ለምሳሌ ውሃ መጠጣት ሊከላከሏቸው የሚችሏቸውን በሽታዎች ያውቃሉ ወይ ይላል። ስለዚህ ይሄንን ክሊክ ስናደርገው እንደዚህ ጽሁፍ ማምጣት አለበት። አያችሁት አይደለ? እዚህ ላይ አሁን ውሃ በመጠጣት ሊከላከሏቸው የሚችሏቸውን በሽታዎች ያውቃሉ ይላል። ስለዚህ አሁን ይሄንን ስታዩት ዝም ብሎ ጽሁፍ ነው የሚመስለው፣ ግን በተን ነው። ይሄ በተን ሲነካ ግን ወደ ሌላ ጽሁፉን መረጃ እንዲያሳየን ነው የፈለግነው። ስለዚህ ክሊክ ስናደርገው እንደምታዩት ሌላ ያመጣልና ላይ ሁላችሁ እዚህ ላይ የተለያዩ ስለ ውሃ መጠጣት ጥቅሞቹ ምን ምን፣ ውሃ በመጠጣታችን ምን ምን ነገሮችን መከላከል እንችላለን የሚለውን ነው። ለምሳሌ እዚህ ጋር ውሃ መጠጣት የሚችል ከሆነ የሚከተሉትን በሽታዎች መከላከል ይችላል፦ የጨንጓራ በሽታ፣ የኩላሊት ጠጠር፣ የሽንት ቱቦ ኢንፌክሽን፣ አላስፈላጊ የሰውነት ውፍረት፣ የቆዳ መድረቅ፣ ቃር እና ሌሎች ሌሎችን። ስለዚህ እንደዚህ እንዲያመጣልን ነው የፈለግ ነው። ስለዚህ ወደ አፕሊኬሽኑ እንሄድና ይህን እንክፈተው። ስለዚህ እንግዲህ እዚህ ላይ ማዲያት የሚል ከፍቻለሁ። ይህንን ጽሁፉ እንትን ለማለት አፕሊኬሽን ማለት በተን ነው የምናስገባ። በተን እንዴት እንደምናስገባ ባለፈው አሳይቻቸዋለሁ፣ ግን አዲስ ከሆነባቸው እዚህ ላይ በተኗ እንዲያርገን እንዲቻርገን። እሺ፣ ስለዚህ እዚህ ላይ የምንፈልጋቸውን ነገሮች እነዚህ የተለያዩ ፐርፐዞች አሏቸው፣ ግን ዛሬ ማሳያችሁ አሁን ቅድም ያየነው አፕሊኬሽን ሲነካ ወደ ሌላ እንዲሄድልን የፈለግነው ኢሜጅም እንዴት ማስገባት እንደምንችል አሳያችኋለሁ። ስለዚህ በተኗን ለማስገባት እንደዛ አድርገን
እንትን እንላለን ማለት ነው። ስለዚህ ይህ ጽሑፉን እንትን ለማለት ይህን ወደዚህ እንትን እንልና እንደዚህ አድርገን ጽሑፉን ማስተካከል ብንፈልግ እዚህ ላይ ኤቢሲ የሚላለች ይችን ክሊክ እናደርግና በተኗን ከዛ ኤቢሲ የምትለዋ እንነካና እዚህ ላይ ይህንን የፈለግነውን አጥፍተን እንትን ማለት እንችላለን። እናጥፍተን ሌላ መጻፍ እንችላለን ማለት ነው። ስለዚህ ይህንን አልፈልገውም ላጥፈው። ስለዚህ በዚሁ አጋጣሚ ከለሩን እንዴት ከለር ወይም ሳይዙን ይዝን ሳይዝ መጨመር ብንችል ብንፈልግ ምን ማድረግ አለብን የሚለውን ብናይ ደግሞ ለምሳሌ እዚህ ላይ ይችን እንደዚህ አድርገን እንግዲህ ባለፈው እነዚህ ሊኒየር የሚባሉትን እንዴት ማስገባት እንደምንችል ምናምን አሳይቻችኋለሁ። እዚህ ላይ ሊኒየር ሆሪዞንታል፣ ሊኒየር ቨርቲካል ስክሮል ወይም ሆሪዞንታል ስክሮል ቨርቲካል ስክሮል የሚባሉ እዚህ ላይ አራት ነገሮች አሉ። እነሱን እንዴት እንደምንጠቀም አሳይቻችኋለሁ። ስለዚህ ያንን ያላያችሁ ሰዎች ካላችሁ ይህን ከማየታችሁ በፊት ምንጊዜም አንድ እንደዚህ ተከታታይ ቪዲዮዎች ሲኖሩ የኔን ብቻ አይደለም ሌላም እንደዚህ ትምህርት ነገሮች ስታዩ የመጀመሪያውን ነው ማየት ያለባችሁ። የመጀመሪያውን አይታችሁ ቀጣዩን እያያችሁ ነው መሄድ ያለባችሁ። ስለዚህ የመጀመሪያውን ካላያችሁ የመጀመሪያውን አይታችሁ ወደዚህ መግባት አለባችሁ ማለት ነው። ስለዚህ ይህንን ማድረግ የሚለውን ሳይዙ መጨመር ብንፈልግ ይችን እንነካና የሁላችሁ እዚህ ላይ የተለያዩ አሁን ከረንት ላይ ያለው 12 ኤስፒ ነው የሚለው። እስቲ ለምሳሌ እኔ 20 አድርገው 20 ባደርግ ስለዚህ እዚህ ላይ እንደምታዩት ይኸው ከፍ አለ ማለት ነው። እሺ ከዚህስ ቢጨምርስ ለምሳሌ 30 ባደርገውስ ምን ይሆናል? እንደዚህ ያደረጋችሁ መጨመር መቀነስ ትችላላችሁ። ሌላኛው ይሄንን ደግሞ አሁን ማዕከል ላይ ነው ያለው ግን ወደ ዳር ማድረግ ብትፈልጉስ ዳር ላይ ወይም ደግሞ ወደ ቀኝ ወደ ግራ ቶፕ ላይ ማድረግ ብትፈልጉ ለምሳሌ እንዲያርጋችሁ ግራቪቲ ላይ መገብታችሁ ቦታም ማድረግ ብትፈልጉ እንደዚህ አድርጋችሁ ይሄንን እንደዚህ ማድረግ ትችላላችሁ። እንደዚህ ክሊክ ታደርጉና አያችሁ በተኑን አይደለም አሁን ክሊክ ምታደርጉት። እዚህ ላይ ማወቅ ያለባችሁ ምንድነው ይሄንን በተኑን ወይ ወደ ታች ወይ ወደ ላይ ወደ ቀኝ ወደ ግራ ማድረግ ብትፈልጉ በተኑን ክሊክ ሳይሆን ምታደርጉት በተኑን ክሊክ ምታደርጉት ከለሩን ሳይዙ መጨመር ስትፈልጉ ነው። ግን ወደ ቀኝና ወደ ግራ ማድረግ ከፈልጋችሁ ባዶ ላይ ክሊክ ታደርጉት አያችሁ እንደዚህ ያደርገው አረንጓዴ ነገር ይሆናል። ስለዚህ ግራቪቲ የምትለው ላይ ይገባል አያችሁ። ከዛ በተን የሚለውን ቦታም ላድርገው እስቲ ይሄው እንደዚህ ያመጣልናል ማለት ነው። ይሄው አታች አደረገው ጽሑፉን። እሺ አሁን ወደ መጀመሪያው ላድርገውና እንደዚህ አድርጌ ይሄን ላጥፋው ቶፕ ማድረግ ይችላልው። አሁን ሴንተር ሆሪዞንታል ነው የሚለው ግን እዛው እንዳለ ይሄው እንደዚህ ማድረግ ትችላላችሁ። ሌላኛው ከለሩንስ መቀየር ብትፈልጉ የዚህን ከለር መቀየር ብትፈልጉ ምንድነው የምታረጉት የሚለውን ላሳያችሁ። ስለዚህ ከለሩን መቀየር ብትፈልጉ እንደዚህ ታደርጉና ኦኬ ወደዚህ መስለኛል። አሁን እንትኑን አዩ ከለሩን አሁን እንትን መቀየር ብንፈልግ ለምሳሌ ማድረግ የሚለውን ከለሩን መቀየር ብንፈልግ ክሊክ ማድረግ ግዴታ እንትኑ ላይ በተኑ ላይ ክሊክ አድርገን ይመጣልና ላያችሁ ቀድም ባዶ ላይ ክሊክ ስላደረኩት ነው ያልመጣልኝ። ስለዚህ እንደዚህ አድርጌ ወደዚህ እፈልጋለሁ አያችሁ። ቴክስት ሳይዝ የሚለውን አሳይቻችኋለሁ። ቴክስት ስታይል የሚለውን ይሄንን ቦልድ ማድረግ ብትፈልጉ ይሄው አሁን ኖርማል ቦልድ ኢታሊክ ቦልድ ኢታሊክ የሚላል እዚህ ላይ አራት ነገሮች አሉ። ስለዚህ ቦልድ ላድርገው ብል ይሄው ሰሌክት አድርጋለሁ ማለት ነው አያችሁት ቦልድ ሆነ ማለት ነው። እዛስ ካለሩንስ መቀየር የምፈልግ ቴክስት ካለር የሚላል ይሄው ቴክስት ካለር የሚላል እዚህ ላይ የምትፈልጉትን ለምሳሌ እኔ እዚህ ላይ ቀይ ማድረግ ፈልግ ክሊክ አድርጋለሁ። ከዚህ ውስጥ ይሄን ባደርገው ይሄው ካለሩን በዚህ መንገድ መቀየር ትችላላችሁ ማለት ነው። እሺ ሌላኛው ባክግራውንድ ካለሩንስ ባክግራውንዱን መቀየር ብንፈልግ እዚህ ማድረግ የሚለውን ባክግራውንዱን መቀየር ብንፈልግ እዚህ ጋር ባክግራውንድ ካለር የሚላል ይሄንን ክሊክ አድርገን ለምሳሌ ይሄን ጥቁር ማድረገው ይሄው እንደዚህ አድርጌ ይሄው ጥቁር ሆነ ማለት ነው። በዚህ መንገድ
ማስተካከል ትችላላችሁ ማለት ነው ካለሩ ምናምን። ስለዚህ አሁን ወደ ዋናው ነገር እንይና ይሄ ሲነካ ስለማዲያት የሚያወራ የማዲያትን ምንነት ማዲያት በዚህው ምንድነው መከላከያው ምንድነው የሚለው እሱን እንዲያሳየን ወይም ለተመልካች ወይም እንደሙ ዳውንሎድ አፕሊኬሽን ዳውንሎድ ያደረገ ሰው ያደረገ ሰው ማን በሚፈልግ እንዴት ነው ማድረግ የሚችለው የሚለውን ለማድረግ እዚህ ላይ ማዲያት ቢለው ሲነካው ቀድም አይታችሁ ለውሃ በመጠጣት ሊከላከሏቸው የሚችሏቸው ነገሮች የሚለው ክሊክ ስናደርገው ሌላ ጽሁፍ ያመጣልን። አሁንም ልክ እንደዛ ነው ላሳያችሁ የፈለኩት። ስለዚህ ምን እናደርጋለን? አሁን ይሄንን በተናስ ገብተናል። ሌላኛው ስቴፕ ምንድን ነው እናደርገው? ከዚህ ላይ ሌላ ስክሪን እንፈጥራለን ማለት ነው። ስለዚህ ሌላ ስክሪን ለመፍጠር ካታች ይታያችሁ ከሆነ ሜን ኤግዚት ሜል ይላል፣ እሱን ክሊክ ታደርጉታላችሁ። ምንድነው ሌላ ስክሪን ያንን ማዲያት ሚለውን ስንነካው ሌላ ያንን ጽሁፍ ነው የምናስገባው። ስለዚህ ሜን ኤግዚት ሜል ሚለውን ተነካላችሁ። ከዛ እዚ ላይ አላይ ይታያችሁ ከሆነ የፕላስ ምልክት አለች ወይም የመደመር ምልክት አለች። እሷን በሰርክል ያለች ማለት ነው። እሷን ከላይ ይታያችሁ ከሆነ ቪው አለ፣ ከስተም ቪው ይላል። ከዛ ጎኑ ላይ ፕላስ ምልክት አለች፣ እሷን ክሊክ ታደርጋላችሁ። ከዛ ሰዝ ላይ የሆነ ስም ትሰጡታላችሁ። ለምሳሌ ሰለማሪያት ነው አይደል እንዴ የፈለኩት ኤም ኤ ዲ። እዚ ላይ ጽሁፉን ለምሳሌ አሁን በካፒታል ባደርገው አይቀበለኝም። ይሄው ካፒታል አርየል አሳያችሁ። እንደዚህ ባደርገው ይሄው አይቀበለኝም ማለት ነው። መሆን ያለበት ይለኛል only use small letters ከ ኤ እስከ ዜድ ነው መጠቀም የምትችለው ይላል። numbers and special characters እንደዚህንም መጠቀም ይችላል። ግን እስኪ number ይቀበለኛል አይቀበለም ይላል እንደው እስኪ 1 2 እሺ እሺ ነምበር አይቀበልም። እስኪ ስክሎር ወይም ኤኒዌይስ በዚ ላይ በስሞል ሌተር ብቻ ስሙን ትሰጡታላችሁ። ስሞል ሌተር ታረጉና ይሄን ስሞል ታረጉና ለምሳሌ ማዲያት ብዬ እዚ ላይ ዝም ብዬ በአብርቬሽን ላርገውና እነዚህን እንዳሉ ይሆናሉ። ስታተስ ባር ቲክ መሆን አለበት። ቶል ባር ቲክ አድርጋችሁ ሌሎችን ዝምላችሁ እንደዚህ ስክሪን ላይ እንደምታዩት አድርጉትና አታች ወረድ ስትሉ ታይፕ ሚላለ አክቲቪቲ ፍራግመንት ሚላለ እነዚህን እንዳለ ተውቱና ለምሳሌ አሁን እዚህ ላይ እንደዚህ አደርገው በሰማያዊ ከለር ይሆናል። ይሄ ማለት እዚህ ላይ ተደረገ ማለት ነው። እዚህ ላይ ባደርገው ይሄው ስለዚህ ይሄን አክቲቪቲ እንደሆነ ታደርጉታላችሁ። እዛስ ስክሪን ኦሪንቴሽን ሚላውን ቦዝ ታደርጉታላችሁ። ይሄው ቦዝ ታደርጉና ሌሎች እንዳለ ይሆናሉ። ምን የሚለው ነው ባይ ዲፎልት እንዳለ ይሆንና ግን ስክሪን ኦሪንቴሽን ከሚለው ውስጥ ፖርትሬት ላንድስኬፕ የሚላል ግን ቦዝ ነው የምታረጉት። ከዛ እንደዚህ ታረጉና አይደትሉታላችሁ ማለት ነው። አሁን ሌላ ስክሪን ፈጠርን ማለት ነው። አሁን ከፈጠርን በኋላ እንዴት ነው ኮኔክት ምን አደርጋቸው ነው አሁን ያንን የቅድሙንና ይሄ ሜን ኢሜልና ይሄን ማዲያት የሚለውን። ስለዚህ ይሄንን ማዲያት የሚለውን አሁን ክሬት ያደረገውን እንከፍታለን። ከዚህ ውስጥ ምን እናስገባለን? ቅድም ቨርቲካል ስክሮል ወይም ስክሮል ቪ የሚለውን ነው እዚህ ላይ የምናስገባ። ይሄ ማለት ምንድነው የሚጠቅመን? ጽሁፉ ወደ ላይ ወደ ታች ስክሮል እንድናደርገው የሚጠቅመን ማለት ነው። አሁን በኋላ ጽሁፍ እናስገባለን እዚህ ላይ። ስለዚህ እንደዚህ ካደረግን በኋላ ስክሮል ቨርቲካል ስክሮል ወይም ስክሮል ቪ የሚለውን እስከ አስገባን። ከዛስ ምን እናደርጋለን? እዚ ላይ ወደዚህ ሸርተት እናደርግና ዊድዝ ሚለውን እንፈልጋለን። ዊድዝ ሚለውን ፈልገን ይሄው ዊድዝ ሚለውን ስንነካ ማች ፓረንት አለ፣ ራፕ ኮንተንት ሚላለ፣ ዲፒ ሚላለ። ስለዚህኛ ማች ፓረንት ምትለዋን ነው ሁሌ እናደርጋት። ማች ፓረንት ይሄው ፉል ስክሪን አደረገልን። ከዛስ ከዚ ላይ ምን እናስገባለን መሰላችሁ? ቴክስት ቪው እናስገባለን። ቴክስት ቪው ምትለዋን እንፈልጋለን። እዚህ ውስጥ ይሄው ቴክስት ቪውችን ኦኬ፣ እዚህ ላይ ቀድሞ ላይ ልግባ። ይችን ድራግ አድርገን እናስገባታለን። ከዛ ይሄንንም እንደቀድሞ ማች ፓረንት እናደርገዋለን። ማች ፓረንት እናደርግና ይሄው አሁን እዚህ ላይ ጽሑፋችን እናስገባለን ማለት ነው።
እኔ ኮፒ አድርጌ ላምጣና ስለ ማዲያት የሚያወራ ነው ስለ ማዲያት ሙሉ ዴፊኒሽን የሚነግረን ጽሑፍ ነው ማመጣው እናንተም የምትፈልጉት ጽሑፍ ታስገባላችሁ ከፈልጋችሁ እዚህ ላይ ጽፋችሁ ካልፈልጋችሁ ደግሞ ሌላ ኮፒ አድርገን እኔ ለምሳሌ ኮፒ አድርጌ ላምጣ ሌላ ቦታ ላይ ያዘጋጀው ጽሑፍ ስላለ ያንን አመጣለሁ እዚህ ከምጽፍ የተዘጋጀ ጽሑፍ አለ ማለት ነው ያን ሁሉ እስከምጽፍ ለእናንተም ጊዜያችሁን ከማባከንባችሁ ኮፒ አድርጌ ልውሰድ ኦኬ ስለዚህ አሁን ኮፒ አድርጌ አምጥቻለሁ እንግዲህ ኮፒ ካደረግነው ላይ እዚህ ላይ ቺን ክሊክ አድርገናል ማለት ነው እዛ እንደ ቀድሞ ኤቢሲ የሚለውን እንፈልጋለን ኤቢሲ ቴክስት ለማስገባት ነው የፈለግነው ይሄው እዚህ ጋር ኤቢሲ ቴክስት የሚላለ ይችንን መርጣለን ይሄንን እናጠፋዋለን ማለት ነው ከዚህ ላይ ከፈለግን መጻፍ እንችላለን ይሄው እኔ ግን ኮፒ አደረኩት ስላለ ይሄን ኮፒ አድርጌ ይሄው ስለዚህ እዚህ ላይ ስለማዲያት ይሄው እዚህ ላይ ጽሑፉን ማስተካከል ትችላላችሁ ስለዚህ ውድ የጤና መረጃ ተከታዮች ማዲያት ወይም መላሽማ ለቆዳችን ቀለም የሚሰጡ ህዋሳት ሜላኒኮታይስ ከመጠን በላይ ስለዚህ አሁን ምንድነው ስለ ይሄን ላንብላችሁ ሳይሆን ምንድነው እንዴት ነው እናስገባው የሚለው ይሄ ስለ ማዲያት ሙሉ መረጃውን የሚያሳየን ነው ስለዚህ ይሄን ካስገባው በኋላ ሴቭ አድርጌ እወጣለሁ ማለት ነው አሁን ይሄንን ቴክስቱን መጨመር ከፈለኩ እንደ ቀድሞ ቴክስት ሳይዝ የሚላለ ይሄንን ለምሳሌ 20 አድርገው ሰሌክት ላለው ከዛስ ስታይሉን ማለት ቴክስት ስታይሉ ቦልድ ማድረግ ብፈልግ ወይም ኢታሊክ ማድረግ ብፈልግ ቦልድ ኢታሊክ ማድረግ ብፈልግ እዚ ላይ ቴክስት ስታይል የሚለውን ስነካ እዚ ላይ ይመጣልኛል ስለዚህ ቦልድ የሚለውን መርጣለሁ ማለት ነው ይሄው እዚ ላይ እንደምታዩት ቦልድ ሆነልኝ በዚህ መንገድ ከለር መቀየር ብፈልግ ቴክስት ከለር የሚላለ ከዚህ ውስጥ ገብቼ ማስገባት እችላለሁ ማለት ነው ስለዚህ ካለሩን ያልፈልግም እዚው እንዳለ ነው እንዲሆን ነው የፈለኩት አሁን እንደዚህ ካደረግን በኋላ ይሄን ሴቭ ማድረጋችሁ እንዳትረሱ ሁሌም ስሰሩ ሴቭ ምትለዋል አላይ ሴቭ ምልክት አለች እዚህ ላይ ምታይዋት ምናልባት ካልታያችሁ በ አክብቢል አሳያችሁ ይሄው እዚህ ጋር በቀይ ያከበኩበት እቺ የሴቭ ምልክት ናት እዚህ ላይ በቀይ ያከበኩበት ማለት ነው ታያችሁ ከሆነ እዚህ ላይ በቀይ ላይ የተከበበው እቺ ሴቭ ምልክት ናት ማለት ነው ስለዚህ እንግዲህ ሁሌም ሴቭ አርጉ ስላችሁ እቺን ማስታወስ አለባችሁ ማለት ነው ይሄን ላጥፋውን እሺ አሁን ሴቭ አድርጌያለሁ አሁን ቀጣዩ ስቴፕ ምንድነው የሚሆነው ነው ይሄንን ለማስተካከል ምን እናደርጋለን አሁን ቪው ላይ ነን ያለን ጎን ላይ ኢቨንት ሚላለ ኮምፖነንት ሚላለ ስለዚህ አሁን ለቀጣዩ ስቴፕ ምንድነው ኢቨንት ውስጥ እንገባና ኦን ክሊክ ሚላለ እቺን ኦን ክሊክ አንዴ ክሊክ እናደርጋታለን ያው ክሊክ ስናደርገው አታች ሰማያዊ ከለር አለች ሰርክል በሰርክሉና መሃሏ ላይ ነጭ ምልክት ያለባት እቺን ክሊክ ስናደርጋት እቺ ዝም ብላ ስትታዩት ምን ተራ ነገር መስላችኋል ግን በዚህ ውስጥ ብዙ ነገር ያዝ ነው ማለት ነው እቺን ክሊክ ስናደርገው ይሄው እንደዚህ ይመጣልናል ከዛስ ኮምፖነንት ሚል አለ እዚህ ውስጥ ሊስት ሚላለ ኮንትሮል ኦፕሬተር ማስ ፋይል ቪው ኮምፖነንት ስለዚህኛ ምን ፈልጋው ኮምፖነንት ምትለዋን ክሊክ እናደርጋለን እንደዚህ ይመጣልን ከዛ አድ ኮምፖነንት ሚላለ እዚህ ላይ አለኝ አድ ኮምፖነንት ሚላለ በቀይ ለያከበው ላሳያችሁ ምናልባት ነጭ ስለሆነ ላይታወቃችሁ ይችላል ይሄው እዚህ ጋር አድ ኮምፖነንት ሚላለ በቀይ ያከበኩበት እሱን ትነኩታላችሁ ማለት ነው ኦኬ ይሄን ስነካው ይሄው ከዚህ ውስጥ የተለያዩ ነገሮች አሉ እንግዲህ እንደምታዩት እዚህ ላይ ብዙ ነገሮች ስለ ካልኩሌተር የምትሰሩ ከሆነ ስለ ሌሎች ስለ ሳውንድ ካሜራ ማስገባት ብትፈልጉ የዋይፋይ ማስገባት ብትፈልጉ ብሉቱዝ እና ሌሎች ማስገባት ብትፈልጉ እዚህ ውስጥ እንደዚህ አሁን መሰያዎች ስቴፕ ሄዳችሁ ምታስገቡትኛ ግን ኢንተንት ምትለዋል ነው ለጊዜው አሁን ምንፈልጋት ሌሎችን በቀጣይ በሌላ ጊዜ ስለ ሌሎች ጥቅማቸው ምንድነው የሚለውን አሳያችኋለሁ አሁን ለዛሬው ግን ኢንተንት ምትለውን ትመርጣላችሁ ይሄው
ከዚህ ላይ ኢንተንት ብዬ የሆነ ፊደል ልስጣው ኢንተር ኮምፖነንት ሚላለ እሱ ላይ የሆነ አይ ብዬ ልስጣው ኦኬ ይሄንን በአማርኛ ረየዋለሁ አይ አልኩና ኢንተንት እንደማለት ነው እዛ አድ አልኩትኝ እንደዚህ ካደረኩ በኋላ ይሄን ባክ ልበለው ባክ ልበልና ባክ ልበለው አሁን ሴቭ አደረኩ አሁን ቀጣዩ ስቴፕ ምንድነው የሚሆነው አሁን ደግሞ ተመልሰን ቪው ላይ እንገባና ቪው ላይ እንገባለን እዚህ ላይ ቪው ከገባን በኋላ አሁን ምን ላይ ነን ያለነው ማዲያት ውስጥ ነው ስለ ማዲያት ላይ ነን አሁን ያለነው ስለዚህ ኤም ኤ ዲ ቅድም ክሬት ያደረኩት ስክሪን ማለት ነው አሁን ያለነው ግን ወደ መጀመሪያ ወደ ሜን ኤግዛምፕል እንሄዳለን አሁን ወደዛ ለመሄድ እዚህ ላይ ክሊክ ታደርጓታላችሁ አሁንም ላክብላችሁ ሜን ኤግዛምፕል ሜድ ይሄ ማለት ማዲያት እንደባለ ስለዚህ ይሄንን ይወለዝል ይሄንን ኤም ኤ ዲ ዶት ኤግዛምፕል የሚለውን እሱ ክሊክ ስናደርገው ሌላ ስክሪን ያመጣልናል ማለት ነው ስለዚህ እቺን ክሊክ እናደርጋት ኦኬ ይሄን ክሊክ ስናደርገው ይሄው መጣልን ከዛ ሜን ኤግዛምፕል እንገባለን ሜን ኤግዛምፕል ላይ ከዛስ ምን እናደርጋለን አሁን ማዲያት የሚለውን ክሊክ እናደርጋለን በተኑ ላይ ማለት ነው ይሄንን ክሊክ ሳደርገው አታች የሆነ ስክሪን መጣልኝ ማለት ነው ከዛ ቤዚክ የሚላል አሁን ያለንበት ቤዚክ ላይ ነው ከዛ ሪሰንት የሚላል ሪሰንት ማለት አሁን በፊት ተጠቀማችሁበት ማለት ነው ከዛስ ኢቨንት የሚላል አሁን እኛ ምን ፈልገው ኢቨንት ነው ይሄ ማለት ኢቨንት ማለት ምንድነው ኢቨንት ላይ ክሊክ ሲደረግ ይሄ ማዲያት የሚለው ክሊክ ሲደረግ ቅድም ያስገባነው ቅድም ያስገባነው ጽሑፍ እንዲያመጣልን ነው የፈለግነው ስለዚህ ይችን ክሊክ እናደርጋለን ኦን ክሊክ እንትለዋለን ኢቨንት ላይ ኦን ክሊክ ከዛስ እንድቀድሙ አሁንም እቺን በሰልክሯ ላይ ሰማያዊ ከለሯ ላይ ክሊክ እናደርጋለን ኮምፖነንት እንደዳለን ከዛ ይሄንን ኮምፖነንት ውስጥ ምን የሚለውን እንፈልጋለን መሰላችሁ ወደ ታች ኢንተንት የሚላለ set screen ምትለዋን ትፈልጋላችሁ ኢንተንት ብሎ ኤው ኢንተንት በኢንተንት ውስጥ ብዙ ነገሮች አሉ ግን እኛ ምንፈልጋው set screen ምትለዋን ነው የምንፈልጋው ማለት ነው እዚ ላይ መጀመሪያ አድ ኮምፖነንት ገብተናል እንደቀድሙ አድ የሚለውን እንትኑን እንብረጥለት ለነገሩ ቀድም ተመርጧል እንደዚህ አድርገን ዝም ብለን ባዶ ላይ ክሊክ እናደርጋለን ከዛስ አሁን እዚ ላይ ኢንተንት ምትለዋን set screen ይችን እንደቀድሙ ጎተት አርገን እንደዚህ አድርገን ባዶ ላይ ነጩ ላይ እናስገባዋለን ከዛስ ሌላ ደግሞ እንፈልጋለን አሁን start activity ምትላለች አሁን እሷንም እንደዚህ ድራግ አርገን ጎተት አርገን እንወስዳለን እዛ ከዚህ ውስጥ ከመጀመሪያው ላይ ይችን የሆነች ቀስት ነገር አለች እሷን ክሊክ ስናደርጋት እንድስናደርግ ቅድም ያስገባነው አይ ያለች እሷን ክሊክ አድርገን ሰሌክት አድርገን እንወጣለን እሺ አሁን ደግሞ ቀጣይ ወታችን ይወለ አሁንም ይችን እንመርጥለታለን ይሄው አይ ያለች እሷን ክሊክ እናደርጋለን እሺ አሁን ሌላኛው ደግሞ ምን አለ አሁንም ከቀጣይ ደግሞ ይችን ክሊክ ስታደርጓት ይሄው ሶስት ነገሮች ሶስት ቀስት ነገሮች አሉ እሱን ክሊክ ስታደርጉት ይሄው አሁን እኛ ምን ፈልገው ከዚህ ከተዘረዘሩት ውስጥ ቀደም የሰራ ነው ማዲያት የሚለው ነው ይሄን ነው እንፈልገው መጨረሻ ላይ ያለው ማለት ነው እሱን ኮኔክት እናደርጋለን አሁን አያያዝናቸው ማለት ነው ሁሉችንም ተያያዙልን ማለት ተግባቡ ማለት ነው አንዱ ካንዱ ጋር ተያያዘ ማለት ነው ስለዚህ እንደዚህ ካደረግን በኋላ አሁን ጨርሰናል ከዛ ምን እናደርጋለን ይሄንን ባክንበልና ይሄንን ሴቭ እንበለው ሴቭ እንግዲህ ቀድመ ሳይቸቻለሁ ላይ ሴቭ ምልክታለች ይሄው ሴቭ አድርጃለሁ እሺ አሁን ሌላ ምንድነው ማሳያችሁ ከቀድሙ ላይ ኢሜጅ ኢሜጅ ማስገባት ብንፈልግስ ኢሜጅ ማስገባት ብንፈልግ መጀመሪያ ኢሜጁን ወደዚህ ወደ ስልካችን ወይም ወደዚህ ወደ አፕሊኬሽኑ እናስገባዋለን ከጋለሪ ወደዚህ እናስገባለን እሱን ለማድረግ አላች ከታላይ አፍ ላይ 3 ነጠብጣብ አሉ ቆይ አሁን በቀላ ከብላችሁና በቀላ ከብላችሁ
ይቺን ሶስት ነጠጣዋን በቀይ ያከበቡበትን እሱን ተነካላችሁ ላይ ታያችሁ ከሆነ በቀይ ተከበበበት። ኦኬ እሺ እሱን እንደካለን ማለት ነው። እቺን ሶስት ነጠጣዋን ስንነካ ይሄው የተለያዩ ነገሮች አመጣለን። ከዛስ ኢሜጅ ቢለውን እንመርጣለን። ኢሜጅ ቢለውን ስንመርጥ እንደዚህ ይመጣልና ለታች ቀይ ምልክት አለች በሰልክሩና ማህሯ ላይ የፕላስ ምልክት እሷ ማለት አድ ማለት ነው። ስለዚህ እቺን ክሊክ እናደርጋለን። ከዚ ላይ የኢሜጁን ስም እናስገባለን። አታ ኢንተር ኢሜጅ የሚለውን ማለት ከዛስ ለምሳሌ ማዲያት ብዬ ላስገባለት። ከዛ አድ ኢሜጅ ይላል መሀል ላይ ማለት ነው። እሱን እንደነካዋለን። ከዛ ይሄው እዚ ላይ እኔ ያዘጋጀው ተሰላለ ይሄን ክሊክ አድርጌ ያስገባለው ማለት ነው። ከዛ አድ ቱ ማይ ኮሌክሽን የሚለውን እዚ ላይ ክሊክ እናደርጋለን። በሌላ ጊዜ ስንገባ እንዳናጣው ማለት ነው። ይሄም ይጠቅመን አድ ማይ ኮሌክሽን የሚለውም ይጠቅመን በሌላ ጊዜ ስንገባ እንድናገኘው ነው የሚጠቅመን እንጂ ሌላ አይደለም። ስለዚህ ሴቭ ብለን እንወጣለን። አሁን ወደ አፕሊኬሽኑ አስገባ ነው እንጂ እኛ ከምንፈልገው ቦታ ላይ አላስገባ ነው ማለት ነው። ስለዚህ እሱን ለማድረግ አሁን ባክ ልበለውና ለምሳሌ ከቀድሞ ላይ ልግባ። አሁን ማዲያት ብዬ ሌላ ስክሪን ይከፈትኩት አለ ታች ይታየች ከሆነ እቺን ክሊክ አድርግና ማዲያት የሚለው ስክሪን ላይ ልገባው። ይኸው እዚ ላይ ገባውኝ። አሁን ቀጥታ ገብቻለሁ። እዚህ ውስጥ ነው እኔ ኢሜጁ ማስገባት የፈለኩት ማለት ነው። ከዛ ኢሜጅ ቪው የሚል አለ እዚህ ላይ ኢሜጅ ቪው ቢለውን ትፈልጋላችሁ። እዚህ ውስጥ ኢሜጅ ቪው ሚስ ይኸው እዚህ ጋር ይሄንን ድራግ አድርጌ እወስዳለሁ ማለት ነው። እሺ አሁን ታች ምንም የለም። ምን ለምታዩት ኢሜጅ ማስገባ የለም፣ ግን ኢቨንት ላይ ስለሆነ ነው። ኢቨንት ላይ ስለሆነ ቤዚክ ሚለው ላይ ታስገቡታላችሁ። ይኸው ቤዚክ ሚለውን አታይ ትመርጡላችሁ። እዚ ላይ ኢቨንት ከሆነ የኢሜጅ ምልክቱን ያመጣላችሁ፣ ግን ቤዚክ የምትላለች እሷን ክሊክ እናደርግና ከፈለግን ዊድዝ ሚለውን ፓረንት ላይ ማች ፓረንት እናደርገዋለን። እሺ ሴንተር ላይ አደርገው። ከዛስ አሁን የኢሜጅ ምልክት አለች። እንደዚህ ስክሎር ስታደርጉት ወደዚህ ወደ ጎን ወደ ጎን ስታደርጉት ይመጣላችኋል የኢሜጅ ምልክት። ይኸው ኢሜጅ የሚላለ ይኸው ኢሜጅ የሚለውን ትፈልጉና እችን ክሊክ ስታደርጉት ይኸው ቅድም ያስገባ ነው አያቸው። እዚ ላይ ብዙ ነገር ብዙ ኢሜጅ ማስገባት ትችላላችሁ። እዛ ይችን ክሊክ ላደርግና እሺ ይኸው አስገባሁት ማለት ነው። ኦኬ አሁን ሴቭ ላደርገውና እሺ ሴቭ አደረግኩት። አሁን ጨርሻለሁኝ። አሁን ራን እንበለው። ራን ስናደርገው እንግዲህ የሚያመጣው እናየዋለን ማለት ነው። ይህንን ራን እናደርገው ወይም ኢንስቴል እናደርገው። እሺ የተወሰነ ደቂቃ እንትን ይላል፣ ይህን ኮምፓይል እስከሚያደርግ ትንሽ ደቂቆች ይፈጃል። ኦኬ አሁን ይሄው ጨረሰ። ከዛስ እንትኑን አፕሊኬሽኑን ኢንስቴል እናደርገው። ኢንስቴል እናደርግ። እሺ አሁን ጨርሷል። ኦፕን ማድረግ እንችላለን ማለት ነው። ኦፕን እንበለው። ይኸውላችሁ ቅድም ያስገባ ነው ይሄ ነው። እንግዲህ ይህንን ክሊክ ስናደርገው እንዲያመጣልን የፈለግ ነው ጽሁፉን፣ ቅድም ያስገባ ነውን ኢሜጁን እንዲያሳየን የፈለግ ነው። እሱን ክሊክ ስናደርገው ኢሜጁን ጽሁፉን ያስገባ ነውን ማምጣት አለበት ማለት ነው። ስለዚህ በትክክል ከሰራ ያስገባ ነው ነገር ፋንክሽናሊ ከሆነ አሁን ቅድም አይታችሁታል። ቅድም ውሃ በመጠጣት ሊከላከሏቸው የሚችሏቸውን በሽታዎች ያውቃሉ ወይ ብሎ ይህን ክሊክ ስናደርገው ጽሁፍ እንዲያመጣልን ነው የፈለግ ነው። ይኸው ያመጣልናል። እሺ አሁን ያስገባ ነው ትክክለኛ ይሰራል አይሰራም ወይ ይህንን ማድያት የሚለውን ክሊክ ስናደርገው ቅድም ያስገባ ነው ኢሜጁም ጽሁፉንም ማምጣት አለበት። ካለበዛ እንደዛ ካልሆነ በትክክል አልሰራ ነው ማለት ነው። የሆነ ቦታ ላይ ተሰስተናል ማለት ነው። ስለዚህ ክሊክ አድርገን እንየው። ይኸው አያችሁት አይደለ? ቅድም ያስገባ ነው እንደዚህ መጣልን ማለት ነው። እሺ አሁን የቅድሙ ስክሎር ቪ ቨርቲካል ያስገባ ነው ይሄንን ጽሁፉን እንደዚህ አይው ወደ ታች እንደዚህ ያደረግን ማየት እንድንችለው የቅድሙ ስክሎር ቨርቲካል ስክሮል የሚለው ፋንክሽናሉ ወይም ጠቀሜታው ይሄ ነው ማለት ነው። ያው እንደዚህ ያደረግን ማንበብ
እንችላለን ይሄው ኢሜጁንም በማስገባት እንደምንችል አይታችሁታል እንግዲህ ይሄው በዚህ መንገድ መስራት እንችላለን ማለት ነው እስኪ ሌላ ደግሞ ልጨምርላችሁ ሲል ሌላ ደግሞ እዚው ላይ መጨመር ብንፈልግ ሳይሆን ሁለት ነገሮችን አስገብተናል ይሄንን ባክንበልና አሁን ቀድሞ ላይ ገብተናል አፕሊኬሽኑን ጨነናል እንግዲህ ሌላ ማስገባት ብንፈልግ ደግሞ ምንድነው አሁን ሜን ላይ ልግባ ይሄንን እንትን ከፈለግን ማለት እኩል እንዲሆን ከፈለግን ዊድዝ ላይ እንግባና ይሄ ተክለው እሺ ይሄኛውን ወደ ጎን ወደ ራይት እንዲሆን ከፈለኩኝ እሺ እንዲያደርጌ ኦኬ እሺ ራይት እና ሌፍት እንዲሆንልኝ ነው የፈለኩት እስቲ ቆይ ይሄን ክሊክ ላድርግና እሺ እዛ ግራቪቲ ላይ እንገባለን እስቲ ራይት እናደርገው ወይም ሌፍት ላይ እናደርጋቸው እስኪ ይሄን እናጥፋው ወይም ዲፎልት እናደርገው ባዶ እናደርገው በቃ ምንም አንድ ምረጥለት በቃ እንደዚህ እንዲሆን ነው የፈለኩት በቃ እንደዚህ ከዳር እንዲገባ ነው የፈለኩት ስለዚህ እንደዚህ እናደርገና እሺ ሌላውን መጨመር ብንፈልግስ ነው እዚህ ላይ እንዳሁኑ መጨመር ብንፈልግ አሁንም በተን ብትለው እናስገባለን ይችን በተን ቢለውን አስገባሁኝ ከዛ ጽሑፍ ማስገባት ፈልግ ለምሳሌ ሌላ ማስገባት ብፈልግ እሺ ኦኬ ስለዚህ አሁንም እንደቀደሙ እዚ ላይ ልክ ማሪያት ብለን እንዳስገባ ነው ጽሑፍ እናስገባ እንግዲህ ቀድም ነግራችኋለሁ ይሄንን ክሊክ እናደርግና በተኑን ክሊክ እናደርግና ከዛ ኤቢሲ የምትለዋን ቴክስት ምትወን እንመርጣለን ይሄው አሁን ጽሑፉን እንቀይረው ይሄን ኮፒ አርያስኩት ስላለኝ ይሄንን ስለ ለደረቅ ፊት የቆዳ ማለስለሻ ውዶች ይላል ስለዚህ እንግዲህ ቀድም እንደነገርኳችሁ ይሄንን አፕሊኬሽን ስለ ጤና መረጃ ማንኛውም ሰው እንደ በቤቱ ላይ ቁጭ ብሎ ስለ ጤናው ማወቅ ስለ ጤና መረጃ ማወቅ ቢፈልግ ስለ ደም ግፊት ስለ ጨጓራ ስለ ኩላሊት መንሳያቸው ምንድነው አመጣጣቸው ምንድነው እንዴት እንከላከላቸዋለን በቤት ውስጥስ አዝጋሽተን የምንጠቀማቸው ለምሳሌ እንደ አቮካዶ ሌሎች ፍራፍሬዎችን በመጠቀም ለጤናችን እንዴት መጠቀም እንችላለን የሚሉትን እንደዚህ ያሉ ነገሮችን ነው የመረጃ ማሳየትና ይሄን አፕሊኬሽን መስራት እንፈልገው ማለት ነው ስለዚህ ካስገባው በኋላ ሴቭ ላለው ያው እንደዚህ አድርጌ ቀድም እንደነገርኳችሁ እኔ ቴክስቱን ሳይዙን መጨመር ብፈልግ ቴክስት ሳይዝ ብትለዋን ይሄንን ሃያል አድርገው እሺ ይሄው ጨመረ ከዛስ ቦልድ ማድረግ ብፈልግስ ቴክስት ስታይል ብትለዋን ቦልድ ብትለዋን ክሊክ አድርጋለሁ ይሄው እንደምታዩት ከፈለኩ ሳይዟ ከዚህ በላይ ልጨምረው እችላለሁ እስቲ 25 ላድርገው ትንሽ ከፍ ይበል ይበል አልኩኝ ኦኬ እሺ አሁን 20 ይሁን 20 ላድርገው አልኩኝ ኦኬ እሺ ቴክስት ካለሩ መቀየር ከፈለኩ ቴክስት ካለር የሚለውን ቀድም አሳይቻችኋለሁ እዚህ ላይ ገብተን የፈለግነውን ማድረግ እንችላለን ማለት ነው ይሄው ለምሳሌ አረንጓዴ ሆናልኩኝ ከዛስ እንደዚህ አድርጌ መረጥኩለት ማለት ነው ባክግራውንዱንስ መቀየር ብንፈልግስ እንዴት ነው ይሄው ባክግራውንድ ካለር የሚላለ እዚህ ላይ ደግሞ ትንሽ ሲቀየር ላድርገው ቀይ ላድርገው ይሄንን እሺ ይሄው አስገባውት ማለት ነው አሁን እዚህ ላይ አይታወቅም ግን በኋላ ስትከፍቱት ያሳያችኋል ስለዚህ እሺ አሁን በኋላ እንደዚህ አድርገናል ምንድነው የሚቀረን ስቴፑን እየተከታተላችሁ
ልክ እንደ ቀድሞ አሁን የማዲያት ሌላ ስክሪን ቀድም ከፍቻለሁ። አሁን ለዚህም ሌላ ስክሪን ያስፈልገናል። ስለዚህ ሌላ ስክሪን ለመክፈት ደግሞ ሜን ኤግዚሚልን ክሊክ እናድርግ። ላይ አድ ምትላለች እሷን ነካለው። ስለዚህ ሌላ ስክሪን ከፍታለሁ ማለት ነው። እሺ ይሄንን አደረኩት። ከዛ ታች ቦዝ ምትለዋን ማከለ ያለችውን ቦዝ ምትለዋን ብቻ መርጬ እንዳል አድርጓለሁ። በቃ አሁን ሌላ ስክሪን ከፈተነ። ስለዚህ ይሄንን ስክሪኑን እንድክፈትና ጽሑፎችን እናስገባ። ይሄው ከፈትኩት። ከዛ ቀድም እንደነገርኳችሁ ጽሑፉን ወደ ላይ ወደ ታች እንዲያደርግልኝ አሁን ደስታዩት ወደ ታች ማድረግ ይችላል ወደ ላይ ማድረግ ይችላል። ስለዚህ ይሄንን የሚያደርግልን ደግሞ ምንድነው ካላችሁኝ ስክሮል ቪ የሚለው ነው ማለት ነው። ስለዚህ ይሄንን ጎተት አድርጌ አስገባሁት። ይሄው ከዛ ምን እናደርጋለን ዊድዝ የሚለውን እንፈልጋለን። ዊድዝ የሚለውን ይሄው እንደዚህ ማች ፓረንት አረኩትኝ። እሺ አሁን ምን ይቀረናል? ቴክስት ቪው እናስገባለን። ቴክስት ቪው እዚ ላይ ቴክስት ቪው ቴክስት ቪውን እናስገባለን። እቺን ጎተት አድርገን አስገባን። ከዛ ዊድዝዋንም ማች ፓረንት እናደርጋታለን። ይሄው በጣም ቀላል ነው። እናንተ እየገባችሁ እስከሚገባችሁ ዝም ብላችሁ የተወሰነች ለማመጃ ታደርጋላችሁ። በቃ ምንም ቀላል ነው። ምንም የሚከብድ ነገር አለ? ማንኛውም ሰው የሚሰራው ነው። ሌላ ኮድ የሚጻፍ አይደለም። በኮድ ሲሆን ነው ትንሽ ከበድ የሚለው። በኮድም እንዴት አፕሊኬሽን መስራት እንደምንችል ሌሎች ሶፍትዌሮችን መስራት እንደምንችል አሳያችኋለሁ። ቪዥዋል ስቱዲዮ የሚባል አለ። ብዙ መስሪያዎች አሉ። የአንድሮይድ ስቱዲዮ የሚባል አለ። በጣም ታዋቂ እንትን ነው። በሱም እንዴት መስራት እንደምንችል ለምሳሌ ኳልኩሌተርን የሰራሁት ሳይንቲፊክ ኳልኩሌተርና እንዲሁም ኖርማል ኳልኩሌተር የሰራሁት አለ። እሱ እንዴት መስራት እንደምንችል ኮድ እያስገባን አሳያችኋለሁ ከፈለጋችሁ ማለት ነው። ይሄ ግን ከዛ ቀደል ያለ ማንኛውም ሰው መስራት የሚችለው ስለሆነ ነው ይሄንን ለእናንተ ላሳያችሁ የፈለኩት ማለት ነው። ስለዚህ ወደ ዋናው ነገር እንድና እዚህ ላይ እንግዲህ ጽሑፋችን እናስገባለን። ቅድም እንደነገርኳችሁን ያዘጋጀሁት ጽሑፋውንም ስላለ እሱን ኮፒ አድርጌ አመጣለሁ። ኮፒ ኦኬ። ስለዚህ ኮፒ አድርጌ ያስኩት ስላለ እንግዲህ ቅድም እንደነገርኳችሁ መጻፍን ታስገባላችሁ። ግን እዚህ ላይ ማስገባት ምን ፈልግ እንዴት ነው ማስገባት የሚለውን ነው እናንተ ማወቅ ያለባችሁ እንጂ ጽሑፉን የማስገባውና እናንተ የምታስገቡት አንድ አይደለም። ግን ማስገባት ፈልግ የትኛው ላይ ነው የሚለውን ብቻ ነው እንድታውቁልኝ የሚፈልገው። ስለዚህ ኤቢሲ ቴክስት የሚለውን ገባው። ከዛ እዚህ ላይ ከፈለሁ መጻፍ እችላለሁ፣ ካልፈለሁ ያዘጋጀሁት ስላለ እኔ ፔስት አድርገዋለሁ። ይኸው ኮንትሮል ቪ አድርጌ በኪቦርድ አስገባሁት ማለት ነው። እሺ እንደዚህ አድርጌ ሴቭ አደርገዋለሁ ማለት ነው። ከዛ ሳውን ይሄንን ቦልድ ማድረግ ሳይዙን መጨመር ብፈልግ እዚህ ላይ ለምሳሌ 25 ነው እንዲሆን ብፈልገው በጣም ጎላ እንዲል እፈልጋለሁ። ከዛስ ይኸው እንግዲህ ለደረቅ ፊት፣ ቆዳ፣ ማለስለሻ፣ ውህዶች ይላል እዚህ ላይ እንደምታዩት። እንግዲህ ቅድም ነግሬያቸዋለሁ ስለ ጤና ነክ ነገሮች ነው ይህንን አፕሊኬሽን የምሰራው ማለት ነው። ትምህርታዊ የሆኑ ማንኛውም ሰው በስልኩ ከፍቶ አይቶ ስለ ጤናው የሚያውቅበትን ነገር ነው ይህን እየሰራሁት ያለሁት ማለት ነው። ስለዚህ አሁን ቦልድ ማድረግ እፈልጋለሁ። ቴክስት ታይ የሚለው ነካለው። ቦልድ ብትለዋል መረጥኩኝ። በጣም ቀላል ነው ቅድም እንደነገርኳችሁ። እሺ አሁን ይህንን ማስተካከል ብፈልግ እዚህ ላይ ለምሳሌ ሸር የሚለውን ልዝም ብዬ ላጥፈው። ይሄ ሸር የሚለው አፕሊኬሽን ላይ አያስፈልገኝም። እሺ እንደዚህ አድርጌ መጨመር መቀነስ ብትፈልጉ እዚህ ላይ መጻፍ ትችላላችሁ ማለት ነው። ችግር የለውም። ይኸው እንደዚህ አድርጌ አሁን ሴቭ አደርጋለሁ ማለት ነው። አሁን ከዚህ ላይ ስለ እዚህ ስለ አቮካዶ ነገር በኢሜጅ ነገር ማስገባት እፈልጋለሁ። እዚህ ላይ ቅድም እንዳሳየኋችሁ ኢሜጁን ማስገባት እፈልጋለሁ እዚህ ላይ ማለት ነው። ስለዚህ እሱን ምንድን ነው የምናደርገው? ቅድም አሳይቻቸዋለሁ። በዚህ መንገድ አሁን ኢሜጅን አስገባለሁ። ኦኬ። ስለዚህ ኢሜጁን ለማስገባት አሁን ቅድም እንደነገርኳችሁ መጀመሪያ ወደ አፕሊኬሽኑ ኢሜጁን ማስገባት አለብን። መጀመሪያ የመጀመሪያ ስቴፕ ኢሜጅ ከዚህ ውስጥ ወደ አፕሊኬሽኑ ማለት ስላችሁ እኛ ከምንሰራው ሳይሆን መጀመሪያ የምናስገባው
ከምንሰራበት አሁን የምንሰራበት ይሄ አፕሊኬሽን አለ ወደዚያ እናስገባዋለን። ይሄው መጀመሪያ እንደዛ ለማድረግ 3.1 ተነኩና 3.1 ስትነኩ እዚ ላይ እንደገና ለመለስ ይቺን 3.1 ተነካላችሁ ላይ ቀድማ ሳይቻችኋለሁ አዛ ኢሜጅ ቢላውን መርጣለን። እዚ ላይ ያው ቀድም ያስገባውት አለ። አሁንም ሌላ መጨመር ብፈልግ ይቺን አድ ምትለዋል። እዚ ላይ ኢሜጁን ማስገባት ስም ተሰጥቷላችሁ ኢንተር ኢሜጅ ደሚላል። ስለዚህ እኔ ዝምዬ እንደዚህ አድርጌ ልስጣው። ከዛስ ይችን ክሊክ ታደርጓታለች። በሌላ ጊዜ ስትገቡ እንድታገኙት ቅድም ልክ ያስገባው ታውን ዙሪ ስገባ አገኘሁት። ይችን ክሊክ ታደርጋላችሁ። ከዛ አድን ብላችሁ ከጋለሪያችሁ ይሄው ለምሳሌ እኔ ይሄን ነው ማስገባት ምፈልግ ስለ አቮካዶ ነው የሚያሳየው ጽሑፉም የሚያሳየው ስለ አቮካዶ ነው። ስለዚህ ሞር ስለ ዛ ነገር ስለምታስተምሩት ነገር በኢሜጅ ይሆን ግልጽ ይሆናል ማለት ነው። ስለዚህ ለዚያ ነው ይሄን ስለዚህ አስገባው ማለት ሴቭ አድርጌ ይወጣለሁ። አሁን ባክፍዬ ልውጣና አሁን ኢሜጃችንን ከምንፈልገው ጽሑፍ ላይ አሁን እዚህ ላይ አላስገባነውም ገና ወደ እንትኑ ወደ ሲስተሙ ኢሜጁን አስገባነው እንጂ እዚህ ላይ አላስገባነውም። ስለዚህ ኢሜጅ ቪው ምትለዋን እንመርጣለን። እዚህ ላይ ነው እንደዚህ አድርጌ ከፈለኩ ታች ማድረግ እችላለሁ። መጨረሻ ላይ ማድረግ እችላለሁ ከፈለኩ። መጀመሪያ ላይ እንደዚህ አድርጌ አስገባው። ከዛ ኢሜጁን ይሄ ኢሜጅ የሚላለ ኢሜጅ የሚለው ምልክቱን የምታገኙት ይሄው ቢዝ ከሚለው ውስጥ ነው። እንደዚህ ያርጋችሁ መፈለግ ትችላላችሁ። መጀመሪያ ላይ እንደዚህ አርጉ ካመጣባችሁ ይሄው እንደዚህ አድርጋችሁ ቢያመጣባችሁ ቢዝ ውስጥ ነው ራሱ የለም ብላችሁ እንትና ትበሉ። ይሄው እንደዚህ ያርጋችሁ ወደ ጎን እንደዚህ ያደርጋችሁ ታገኙታላችሁ። ግን አጋጣሚ ሁሉ ሪሰንት ላይ ቢሆንባችሁ ሪሰንት አሁን እኔ ከዚህ በፊት ስለተጠቅመው ኢሜጅ ቢለውን አመጣልኝ ዊዲዝ ቢለውን ከዚህ በፊት ተጠቅመበት ስለነበር አመጣልኝ። ግን ኢቨንት ቢሆንስ ይሄ እንደዚህ ቢሆን የት ላይ ነው የማገኘው ብላችሁ ልትወዛገቡ አይገባም። ቤዚክ ቢለው ላይ ተገባላችሁ። ከዛ ኢሜጅ ቢለውን ትፈልጋላችሁ ቅድም እንዳልኳችሁ ይሄው እንደዚህ አድርገን እንፈልጋለን። ይሄው ኢሜጅ ቢለውን ፈለው አሁን ይሄው ይሄንን ሰሌክት አድርግና ይሄን ሰሌክት ቢለውን መርጣለሁ አስገባውት ማለት ነው። ይሄንን ማች ፓረንት ማድረግ ብፈልግ ዊድዝ ምትለዋን እንዲያድርጌ ማች ፓረንት መካከል ላይ ይሄው ፉል ስክሪን እንዲሆን አደረኩት ማለት ነው። እንደዚህ ካደረግን በኋላ ይሄን ሴቭ እናደርገውና አሁንም ገና አልጨረስንም ኢቨንት ላይ እንገባለን። ኢቨንት ላይ ስንገባ እዚ ላይ ኦን ክሊክ ክሬት እንገባለን። እዛ ታች እዚ ላይ እንገባለን። ሰማይ ከለሯ ላይ ኮምፖነንት እንገባለን። አድ ኮምፖነንት ምትለው እንገባና ኢንተንት ምትለውን እንመርጣለን። እዛ የሆነ ፊደል እንሰጠዋለን። ለምሳሌ አይቪ እየሰጠውትኝ በኋላ እንዲታወቀኝ ይሄው። ከዛ ባክ ልበለውና ሴም ምልክቷ እንዲያመጣልኝ ይችን ቀስቷን ባክ ስለው ይሄው ሴም ምልክታለች እሷን ሴቭ ላለው ረስኩኝ። አሁን ወደ ዋናው ሌድ ቪው ላይ ልግባ። ቪው ላይ ትገቡና ይሄንን ትቀይሩታላችሁ። አሁን ከዚህ ወጣና ሜን እንደላለን ክሊክ ስናደርገው ከዚህ ውስጥ የተክሬት የተደረጉ ስክሪኖች አሉ። ይሄው እኛ ምን ፈልገው ሜን የሚለው ላይ ነው። ሜን የሚለው ላይ እንገባና ይሄንን ጽሑፉ ላይ ባታኑ ላይ ክሊክ እናደርገዋለን። ይሄው ክሊክ ስናደርገው አታች ቤዚክ ሪሰንት ኢቨንት ይላል። እኛ ኢቨንት ላይ እንገባለን። ከዛስ ኦን ክሊክ እንገባለን። ኦን ክሊክ እሺ። ከዛ ይችን እንነካለን። እዚህ ውስጥ ከገባን በኋላ እንደዚህ ክሎር እናደርግና ከዛ ኮምፖነንት ነው ይሄ ኮምፖነንት ገባን። ኮምፖነንት ገብተን እዚህ ላይ ስክሎር አድርገን ሴት ስክሪን ምትለዋን እንደ ቀድሟ ድግሚያኑ ማሳያችሁ ይሄው እዛ ስታርት አክቲቪቲ ምትለዋን እንመርጣለን። ኦኬ አሁን ይሄ ምንድነው የሚጠቅመን? በተኑን ክሊክ ስናደርገው ወደ ሌላ ቅድም ያስገባነው ኢሜጅ እና ጽሑፉን ሙሉ ኢሜጁን እንዲያሳየን ስለምንፈልግ ነው ያንን ሁሉ እንትን ምንለው። እዛ ሶስት ቀስቶች አሉ። የመጀመሪያው ይችን ክሊክ እናደርጋለን። አይ ምትለዋን ይችን እንመርጣለን። ይቺ ራዲዮ በተን ትባላለች በተኗ
ሷንም እንደያለን በሌላ ጊዜ እቺን ሰሌክተር ይወጣለው አሁንም እቺን ወጣ እደካለው አይ ብትለዋል እደካለው ሁለቶችን ላይ ኮኔክት አድርጋለው እዛስ አሁንም ገና ይቀረናል አሁን ይሄንን ቀድም ኤልኢዲ ቢየሩ የሰጣውት ማለት ነው ይሄንን ኮኔክት ካላረኩት በኋላ ክሊክ ስናደርገው አይመጣልንም ጽሑፉን አይመጣልንም ይሄንን ኮኔክት ማድረግ አለብን አያችሁ ከዛ ሰሌክት ይወጣለው እሺ አሁን ጨረስኩኝ ማለት ነው ባክል ባለውና ሴቭ ማድረጋችሁ ምን ጊዜም ሲሰሩ ሴቭ እንዳትረሱ ይሁን ሴቭ አድርግ ያለው ሴቭ ኮምፕሊት ብሎኛል እሺ እቺን እዛ እንደዚህ ካደረግን በኋላ ራን ብትሏን ክሊክ እናደርጋለን ይሄው ራን እናደርጋለን ማለት ነው ይሄው ኮምፓይል እስከሚያደርግ ትንሽ የተወሰነ ደቂቃ ተጠብቁታላችሁ እንደ ስልካችሁ ፈጥነት ነው ይሄ ስልካችሁ ፈጣን ከሆነ ይሄን ያህል ጊዜም ላይቆይላችሁ ይችላል አላይ ታየች ከሆነ በሰከንድ ይቆጥራል ሰከንድ ይቆጥራላችኋል ይሄው ጨረሰ ከዛ ኢንስቴል እናደርጋለን እዚህ ኦፕን እንለዋለን አሁን ክሊክ ስናደርገው ቀደም ማዲያት የሚለውን ክሊክ ስናደርግ ይሄው ያመጣልናል ይሄው ሌላ ጽሑፍ አሁን ይሄንን ክሊክ ስናደርገው ማምጣት አለበት ካልተሳሳተን ይሄው ስለዚህ በትክክል ስራችንን ሰርተናል ማለት ነው እንደዚህ እንደምታዩት ክሊክ ስናደርገው ይሄው ሌላ መጣል ቀድም ያስገባነውን አይታችሁታል እንግዲህ ከዛ ይሄን እንደዚህ ያደረግን ስክሮል ያደረግን ማንበብ እንፈልጋለን እንችላለን ማለት ነው ይኸውላችሁ እንደዚህ አድርጋችሁ ክሬት አፕሊኬሽን ክሬት ማድረግ ትችላላችሁ እንግዲህ እኔ ስለጤና መረጃ ነው አፕሊኬሽኑን የምሰራው ማለት ነው እንግዲህ በሌላ ጊዜ ዳውንሎድ አድርጋችሁ ልትጠቀሙበት ትችላላችሁ ማለት ነው ስለዚህ ሰብስክራይብ ማድረግ እንዳትረሱ ላይክ ማድረግ እንዳትረሱ ለሌሎች ደግሞ ያወቃችሁትን ማሳወቅ በጎነት ነው መልካምነት ነውና ይሄንን ለአላወቁ እንዲያውቁት እንዲያውታ አድርጓቸው ለጓደኞቻቸው እንዲያውቁ አድርጓቸው ከቴክኖሎጂ ጋር እንዲገናኙ እንግዲህ ጊዜው አሁን የቴክኖሎጂ ጊዜ ነው ቴክኖሎጂውን እንዲያውቁ አድርጓቸው ለዛሬ ትንሽ ቪዲዮ ረዘም ስላለ እዚህ ላይ በቃናል ማለት ግን እንዴት ነው ማስገባት የሚለውን እንደዚህ አሁን ባሳየዋችሁ መንገድ ሌላዝ ላይ መደርደር ትችላላችሁ ማለት ነው ስለዚህ ይሄን ሙሉ ፉል ማድረግ ትችላላችሁ ስለዚህ ይሄ ሲነካ እንዲመጣልን ኢሜጅ ይሄን ሲነካ ማዲያት የሚለውን ስለ ማዲያት ምንነት ማወቅ ከፈለው ይሄን ማንበብ ፈልጋለሁ ለደረቅ የፊት ቆዳ ማለስለሻ አቮካዶ ምናምን እንደዚህ ያሉ ነገሮችን እንግዲህ አሳይቻችኋለሁኝ ያልገባችሁ ነገር ካለ ማንኛውም ጥያቄ ኮሜንት ላይ ጻፉልኝ ያልገባችሁ ነገር ኮሜንት ላይ ቴሌግራም ግሩፕ ማለ ቴሌግራም ዩቲዩብ ግሩፕ የሚባል አለ እሱ ላይ ሊንኩን አታች አስቀምጣላችኋለሁ ዲስክሪፕሽን ስር ገብታችሁ መጻፍ ትችላላችሁ ኮሜንት ላይ ይሄ ችግር አለ ብላችሁ ችግሬንም ብሉንም እንድትነግሩ ይፈልጋለሁ ስለዚህ ለዛሬ ዝለይ በቃናል ስለ ተከታተላችሁኝ አመሰግናለሁ ሰብስክራይብ ማድረግ እንዳትረሱ ላይክ ማድረግ እንዳትረሱ ለኔ ማበረታቻ ይሆነኛል ለእናንተ ሰብስክራይብ ላይክ ስላደረጋችሁ ምንም ይቀንስባችሁም ይጎልባችሁ ነገር የለም ለኔ ግን ላይክ እና ሰብስክራይብ ስላደረጋችሁኝ ይጠቅመኛል እናንተ ሳትጎዱ ሰውን መጥቀም መልካምነት ነውና አመሰግናለሁ ስለ ተከታተላችሁ እንግዲህ በዚህ መንገድ አፕሊኬሽን መስራት ይችላልላችሁ ማለት ነው መልካም ጊዜ ይሁንላችሁ ሀገራችን ሰላም ያድርግልን ሰላም ሲሆን ነው እናንተ ዝለይ ማውራት የምንችለው ማለት ነው ሀገራችን ሰላም ይሁንልን ስለ ተከታተላችሁ አመሰግናለሁ በእያላችሁ በሰላማችሁ ይብዛ መልካም ጊዜ ይሁንላችሁ ቻው